وجنينة دم دمي برتعتينا هلم هلمي يانت منور ميانورين عنت مالت يومين وجنينة دم دمي برتعتينا هلم هلمي يانت منور ميانورين عنت مالت يومين. ዛሬ ከሰሜን ወሎ ተፈናቅለው ለመጡ ወንድምና አህቶቹ ከ500 እንጀራና አንድ ጉላ ወጥ ሙሉ እንደቻለን ለተፈናቃይ ወንድሞቻችን ለመርዳት ይህንን ስራ እየሰራልን ያለው ያው ብዙ ጊዜ የደሴን ስም ለማጥርሸት የሚፈልጉ አንዳንድ ለግል ፍላጎታቸው የሚስገበገቡ አካላቶች እንዳሉና ቃላል እኒህ ሰዎች ግን 10 የማይሞሉ ሰዎች ናቸው አብዛኛውን የወሎን ህዝብ ወይም ደግሞ ሙስሊሙን ማህበረሰብ እንደማይወክሉ ማንኛውም ይህንን ፕሮግራም የሚከታተል ወንድምናት ሊያውቅ ይገባል ማለት ነው ሙስሊሙን ማህበረሰብ የምታውቁት እንዲህ ሲሰጥ ሲለግስ ከተቸገረው ጎን ሲቆም ነው ሁላችንም እናቀውና እንረዳው ማለት ነው ስለዚህ ጉልበታቸውን አውጥተው ለሰሩልን ገንዘባቸውን አውጥተው እንደ خیر ስራ ያበረከቱልን ያሉ ወንድመቶቻችንን አላህ خیر ጀዛቸውን ስለዚህ ያው ወሎየነት ከምንም በላይ ደግሞ ሙስሊምነታችን ሊያስደስተን የሚገባው እንዲህ ከተቸገሩ ወገኖቻችን ጎን ቆመን አለንላችሁ ማለቱ በጣም የሚያስደስትና የሚያስደንቅ ነገር ነው ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሶላቱ ወሰላሙ አለ ረሱልላህ ሰለላሁ ዐለይሂ ወሰለም ውድና የተከበራችሁ ነጃህ ሚዲያ ተከታታይ ወንድሞቻችን ኢንሻአላህ ዛሬ ደግሞ በአዲስ ስራ ብቅ ብለናል ኢንሻአላህ ከነጃህ ሚዲያ ጋር በመተባበር ምንድነው ያው አሁን ለታና ተላንተና የነበረውን ስራ በትንሽም ቢሆን አስቆምንተናችኋል ዛሬ ደግሞ በአላህ Subhanahu Wa Ta'ala ፍቃድ ከዚሁ ከአሬራ ከደሴ ከተማ ካሬራ መስጂድ ኢንሻአላህ ወገኖቻችን እኛ ይያለን መራብ የለባቸውም ብለን በማሰብ ዛሬም የኸይር ስራችንን ቀጥለናል ማለት ነው ዛሬ ደግሞ ለየት የሚያደርገው አንድ አህለል ኸይር ወንድማችን ብዙ ጊዜ አህለል ኸይሮች ያው በየቦታው መልተዋል ይሄ አህለል ኸይር ወንድማችን ስሙ እንዲጠቀስ ማልፈልግም መታየትም ማልፈልግም ለሊላህ ብሎ ነው የሰራው ዛሬ ደግሞ ዝቦታ ላይ እንደዙ ለከሰሜን ወሎ ተሰደ የመጡ ወንድሞቹንና እህቶቹን ለመርዳት ብቻውን ሆኖ 500 እንጀራ እንዲሁም ደግሞ አንድ ጎላ ወጥ ሙሉ ሰርቶ ዛሬም እዛው ካራጉት ላሉት ተፈናቃዮች ልናደርስ በዝግጅት ላይ ነን ማለት ነው የሚገርመው ነገር ያው ቀዳሜ ገበያም ያሉትን ወደ 400 እንጀራ እንዳደረስ ነግሬያችኋለሁ ካራጉት አሁን ለታ እንደዚሁ 600 እንጀራም እና አንድ ጉላውት ዛሬም እዛው ቦታ ልንሄድበት የቻልነው ምክንያት አብዛኛው ሰው እዛ አለ እዛ ትንሽ የመርዳትም ዝቅ ያለ ነገር ስላለ እነዛን ወንድሞቻችንን አሁንም ከዛ ከሚያስተባብሩ ሰዎች ጋር በተነጋገርነው መሰረት ዛሬም ያስፈልገናል ብለው ስለነገሩን አሁን ዛሬ ደግሞ ምሳቸውን ለማድረስ ተዘጋጅተናል ከሁሉም በፊት ለየት የሚያደርገው ወሎ እንደ ወሎነቱ መረዳዳት መከባበር እርስ በርሳችን መተዛዘን የተቸገረን ነገር መርዳት ወሎየነት ባህሪያችን ነው በተለይ ደግሞ እንደ ደሴ ከምንም በላይ እስላም ያዘናል ወንድምን መርዳት እህትን ማገዝ ሁሉን ነገር ማድረግ እስላም አዘናል ከእስላም አዘናል ከዛም ደግሞ እንደ እስላም መሄን ከሰራን ወገኖቻችን በጦርነት ምክንያት ከቀያቸው ተሰደው ዝቦታ ላይ ከመጡ እኛስ ምን ያደርግን ነው እነዚህ ተቸገሩ ወገኖቻችን እኛ ወንድሞቻቸው ወቶቻቸው ይያለን መቸገር የለባቸውም ብለን ስለምናስብ ስንፈልግ ማህበረሰቡን በማስተባበር ዛሬ እንደገና ደግሞ ግለሰቦች እኛ አለን ስላሉ እንደዛ አይነት አህለል ኸይር ወንድማችንን ዛሬ እሱ ሰርቶልን ኢንሻአላሁ ለማድረስ የምሳ ፕሮግራም ላይ ሽርን ጉድ ይያል ነው እህቶቻችን ወጥ እየሰሩ ነው እንጀራም አለ ኢንሻአላህ ይሄ ነው እንግዲህ ሌላውን በኋላ እንጀራውን ወጡን እናሳያችኋለን ውድና የተከበራችሁ ያል ነጃህ ሚዲያ ተከታታይ ወንድሞቻችን ያው እንግዲህ እዚህ የምትመለከቱት ዛሬ አንድ አህለል ኸይር ወንድማችን ለተፈናቃይ ወንድሞቻችን ለመርዳት ይህንን ስራ እየሰራልን ያለ ይህምታውት እንግዲህ እህቶቻችን እናቶቻችን እኛ ያያለን ወገኖቻችን አይራብን ብለው ኢንሻአላህ እዚህ ያለውን ወጥ ሰርተውልናል
ይህ እንደጨረስን ደግሞ ኢንሻአላህ ሌላ ቦታ እንጀራዋለ ያንንም እናሳያችኋለን በቻላችሁት ነገር ከጎናችን እንድትሆኑልን ለማሳሰብ ያክል ነው ወገን ለወገን ደራሽ ነው ወገንን እኛ መርዳት ካልቻል በተለይ ደግሞ ከምንም በላይ ከሰሜን ወሎ ዝቦታ ላይ ተፈናቅሎ የመጡት ደሴ ላይ ወንድሞቻችን እህቶቻችን አሉ እነሱ ይያሉ እኛ አንራብ ማንቸገርም ብለው እኛን ተስፋ አድርገው ዝቦታ ላይ ሲመጡ እኛ ደግሞ እንደ ወንድምም እንደ እስላማዊ ግዴታችንም ወገኖቻችን ከጎናችሁ አለንላችሁ እኛ ይያለን እናንተ አትቸገሩም ብለን ይህን እስላማዊ ግዴታችንን ለመወጣት ነው ትልቁን ስራ እየሰራን ያለነው የሚገርመው ነገር ይህንን ተረርተው እህቶቻችንም እኛ ይያለን ለምን ወገኖቻችን ይቸገራሉ ለምን ይራባሉ ብለው ሊጠቀን እየለፉ ይሄው ኢንሻአላህ እሳትን ጭስ ምናምን ሳይፈሩ ይህን ስራ እየሰሩልን ነው ውድና የተከበራችሁ ያን ነጃ ሚዲያ ተከታታይ ወንድሞቻችን ያው እንግዲህ ጧት አንድ አህለል ኸይር ወንድማችን እዙ አሪራ ሰፈራ አካባቢ የሚገኝ ማለት ነው ዛሬ ከሰሜን ወሎ ተፈናቅሎ ለመጡ ወንድምና አህቶቹ ከ500 እንጀራና አንድ ጉላ ወጥ ሙሉ እንደቻለን እንትም ብያችሁ ነበር ወጥታቻ ሳይተናችኋል ያለው ሁኔታ አስቀኝታችኋል አሁን ደግሞ የምትመለከቱት ይህ ወንድማችን እቤቱ ባያስጋግርም ብሩን አውጥቶ እንጀራ ጋጋሪዎች ጋር አስጋግሮ ይሄው 500 እንጀራ አምጥቶ አስረክቦናል ማለት ነው ስለዚህ ያው ወሎየነት ከምንም በላይ ደግሞ ሙስሊምነታችን ሊያስደስተን የሚገባው እንዲህ ከተቸገሩ ወገኖቻችን ጎን ቆመን አለንላችሁ ማለቱ በጣም የሚያስደስትና የሚያስደንቅ ነገር ነው ስለዚህ እኩሉ በገንዘቡ እኩሉ በጉልበቱ እኩሉ በውቀቱ እንዳይነት ስራዎችን እየሰሩልን ስለሆነ አላህ ጀዛቸውን ይክፈላቸው እንላለን ብዙ አጋጣሚ ግን ያው ብዙ ጊዜ የደሴን ስም ለማጠርሸት የሚፈልጉ አንዳንድ ለግል ፍላጎታቸው የሚስገበገቡ አካላቶች እንዳሉና ቃላል እኒህ ሰዎች ግን 10 የማይሞሉ ሰዎች ናቸው አብዛኛውን የወሎን ህዝብ ወይም ደግሞ ሙስሊሙን ማህበረሰብ እንደማይወክሉ ማንኛውም ይህንን ፕሮግራም የሚከታተል ወንድምናት ሊያውቅ ይገባል ማለት ነው በተለይ ሙስሊሙ ማህበረሰብ እንደ አይነት ተራ አርካሽ ውስጥ ተገይቶ በመስገብገብ አይታወቁም ሙስሊሙ ማህበረሰብ የምታውቁት እንዲህ ሲሰጥ ሲለግስ ከተቸገረው ጎን ሲቆም ነው ሁላችንም የምናቀውና የምንረዳው ማለት ነው ስለዚህ ጉልበታቸውን አውጥተው ለሰሩልን ገንዘባቸውን አውጥተው እንደ ኸይር ስራ ያበረከቱልን ያሉ ወንድሞቻችንን አላህ ኸይር ጀዛላቸው ይያል ለዛሬው እንግዲህ ያለው ሁኔታ ይሄን ይመስላል እናንተም ይሄንን በመታውበት ሁኔታ ላይ እንድትረዱትና በምንም ሁኔታ ይሁን ይህ የሚሰሩ ያንዳንድ ግለሰቦች አካል ሙስሊሙን ማህበረሰብ ይሁን የወሎን ስነልቦና ወይም ደግሞ የወሎን ሙስሊም ማህበረሰብ የሚወክል እንዳልሆነ ተረርታችሁት ወሎ በመስጠት በመለገስ ሙስሊሙ ማህበረሰብ ከተቸገሩ ጎን በመቆም ነውና የሚታወቀው እንደ አይነት አህለል ኸይር ወንድሞቻችን ብቻቸውን ሆነው እንደ ተቋም ብቻቸውን ሆነው እንደ ማህበረሰብ እየረዱ ስለሆነ አላህ ኸይር ጀዛቸውን ይክፈላቸው እንላለን ወቢላሂ ተውፊቅ ሰላም አለይኩም ወራህመቱላሂ ወበረካቱ ወገኔ ነደም ደሜ ብርታቴ ነህ ህልሜ ያንተ መኖር